የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱን ልዩና መሰማት ያለበት ወቅታዊ መረጃ ይዘንላችሁ ቀርበናል ላይክ በማድረግ መረጃውን ማድመጥ እንድትጀምሩ ጋብዘናል በዩክሬን ጦርነት ሩሲያ አሉ የምትላቸው የምትተማመንባቸው ጦር መሳሪያዎችን መምዘዝ ጀምራለች ከሰባት ወር ከባዱ ጊያ በኋላ ባክሙት የተቆጣጠረችው ሩሲያ ቲ 9 ዋና የጦርነት ታንኮቿን ለመጀመሪያ ጊዜ በጦርነቱ መጠቀም ጀምራለች በእነዚህ ዋና ታንኮቹን በመታገዝ ሙሉ ዶንባስን ለመጠቅለል አስባለች ተብሏል የሩሲያ ፌዴሬሽን መከላከያ ሚኒስትር በልዩ ወታድራ እንቅስቃሴ ቀጠና ውስጥ የቲ 9 ኤም ታንኮች የውጊያ ስራ ፊልም አሳይተዋል በዚህም በርካታ ዩክሬን ኃይሎች ምሽግ በታንኩ ተደርምሰዋል በርካታ የጦር ታንክና መድፎችም ወድማዋል ወታደሮችም ተመትተዋል ተብሏል የቲዝና ታንኮች ሰራተኞች በሞተር የሚንቀሳቀሰውን ጠመንጃ ለማራመድ ወደ ጠላት መከላከያ ግንባር በመጓዝ ኃይለኛ የሳት አደጋ አድርሰዋል ብለዋል የሩሲያ የመከላከያ ሚኒስቴር የጠላት ጸረ ታንክ የጦር መሳሪያዎችና የታጠቁ ተሽከርካሪዎችን ቦታ አጥፍተዋል ሲልም ዘገባው ገልጿዋል የመስሪያ ቤቱ ጋዜጣ መግለጫ ጨምሮ ይህ ዘዴ በጦር ሜዳ ላይ ያለውን የመሳሪያ ህልውና በእጅጉ ይጨምራል ብለዋል የነዳጅ ታንኮ ሰዎች እና የጦር መሳሪያዎች እሳትና ፍንዳታ ደህንነት በከፍተኛ ሁኔታ ጨምሯል እንዲሁም የጦር መሳሪያዎቹን ማስቀመጥ የተሻለ እንዲሆን ምክንያት ሆኗል በማለት ተናግረዋል ከእነዚህ መካከል የጦር መሳሪያዎቹ የተወሰነውን ከውጊያው ክፍል ወደ ትጥቅ ክፍሉ ከኋላ ወደ ክፍል በማስወገድ ምክንያት ነው ብለዋል በተጨማሪም ሮስቴክ የቲዝጠና ኤም ንድፍ ላይ በርካታ አዳዲስ ግኝቶች የውጊያ ባህርያቱ ወደ ቲ 14 አርማታ ታንክ ለማቅረብ እንደቻለ ገልጿዋል እንደነዚህ ያሉት አስፈላጊ ማሻሻዎች በተለይ ዘመናዊ ጠመንጃ ስለ ሰራተኞቹ የስራ ቦታ የተሻለ መረጃ ነጻ ብራቅ እንዲሁም የሚመሩትን የጦር መሳሪያዎች አውቶማቲክ የፍ ተሻ ማሽን ይጨምራሉ ብለዋል ኢትዮ ሚዲያ በለቱ ልዩ ዝግጅቱ ስለ ቲዘና ታንክ የተሰሙ መረጃዎችን ይዞላችሁ ቀርበዋል በድጋሚ አብራችሁን ቆዩ ታንኩ ዘመናዊ አየር ማቀዝቀዣና ከቤት ውጭ የቪዲዮ ክትል ስርዓት የመገናኛ ተቋማትና ማዕከላዊ ውጊያ መቆጣጠሪያ ስርዓቶች ጋር የመገናኘት ችሎታ አግኝተዋል የ1130 ኤችፒ አቅም ያለው ዲዝል ሞተር የተገጠመለት መሆኑ ተገልጿዋል ይህ ኃይል ማመንጫ ከፍተኛ የሙቀት መጠን ጨምሮ ከፍተኛ ፍጥነት ባህርያት ነዳጅ ፍጆታና ትልቅ የኃይል ክምችት ያቀርባል ለአዲሱ ሞተር ምስጋና ይግባውና ታንኩን በፍጥነት የሚያፈጥን ከመሆኑ በላይ የተሻለ አያያዝ አለው ብለዋል ሠራተኞቹ ኤም ጀርባ በጣም በራስ የመተማመን ስሜት ይሰማቸዋል በማለትም አክለዋል በተጨማሪም ለጠመንጃውና ለአዛዡ ሆኔታዎች ተሻሽለዋል ዘመናዊ ወታድራይ መሣሪያዎች በኤሌክትሮኒክስ የተሞሉ ናቸው ብለዋል ይህም የውጊያ ተሽከርካሪዎችን ትክክለኝነት እና ቅልጥፍና በእጅጉ ይጨምራል በማለት የት የቲዘና ዋና የጦር ታንክ ኤምቢቲ ተጨማሪ የ72 እድገት ነው ብለዋል የሩሲያ መንግስ በ1992 ህጋዊ ተቀባይነት ያጎናጸፈው ሲሆን የመጀመሪያው ምርትም የጀመረው በዚሁ አመት ነበር ተብሏል ቲዘና ኤም በአውራ ጎዳና ላይ በሰዓት እስከ 7 ኪሎ ሜትር ድረስ ሊፈጥን እንደሚችል ተገልጿል የኃይል ጥበቃ ውህብ ደግሞ 500 ኪሎ መሆኑ ተገልጿል 15 ሚሊ ጠመንጃ መታጠቁ ተገልጿል የታንኩ ጠመንጃ ዘመናዊ ጦር መሳሪያ የመተኮች ችሎታ እንዳለው ተገልጿዋል ከነዚህ መካከል የጦር ትጥቅ የሚዋጋ ኑስ ካሊበር ከፍተኛ ፍንዳታ የሚፈጥሩና የሚመሩ ሚሳኤሎች ይገኙበታል ታንኩ እስከ 12 ኪሎ ሜትር በሚደርስ ርቀት ላይ ጠላትን ማጥቃት ይችላል የእሳት ክለኝነት ለማሻሻልና ለመተኮስ የሚዘጋጅበት ጊዜ ለመቀነስ ፓኖራሚክ አዛዥ እይታ እና በከፍተኛ አውቶማቲክ የሆነ ዲጂታል የእሳት አደጋ መቆጣጠሪያ መሳሪያ በታንኩ ላይ ተተኩለዋል ለዚህ ምስጋና ይድረሰውና የታንኩ አዛዥ የጥላትን ቦታ ምንም ይሁን ምን አንድ ክብ እይታ መምራት መፈለግ ኢላማዎችን ማወቅና መያዝ መረጃዎችን ለጠመንጃው ማስላለፍ ይችላል መሳር የታጠቀው ኦፕሬተሩ የኢላማው ስያሜ ከተቀበለ በኋላ በጥይት ለመምታት ቁልፉን መጫን ብቻ እንደሚጠበቅበትም ሮስቴክ ገልጿል በተጨማሪም 90 ኤም መረጃዎችን ከሌሎች ማሽኖች ጋር በእውነተኛ ጊዜ መለዋወጥ ይችላል በተጨማሪ በታንኩ ላይ የጦር ትጥቅ ጥበቃ ተሻሽሏል በተለይም ደግሞ ቲጽናኤም የኋለኛው የቲኤም መጎናጸፊያ መከላከያ መሳሪያዎች ያሉ ሲሆን ይህም ተሽከርካሪውን ከእጅ ቦምብ ማኮኮቢያዎች ዛጎሎች ይጠብቀዋል በዚህ መንገድ የሚወጣው የጭስ መከላከያ ጥላት አመራር ኢላማውን እንዳይዝ ይከላከላል ኤም ታንኮች በ2020 ለሩሲያ ወታደሮች ተሰጥተዋል ነገር ግን እስከ ድረስ በጦርነት ላይ ሳይጠቀሙበት ቆይታዋል ሰሞኑ ግን በአክሙትን ለሚያዝ በተደረገው ከባድ ውጊያ ጥቅም ላይ መዋሉን የሩሲያ መከላከያ ሚኒስትር አስታውቀዋል የሮስቴ ጋዜጣ መግለጫ ውራል ቫጎን ዛቦድ ለቲስና ኤም ታንኮች አቅርቦት ሌላ ኮንትራት በሳካ ሁኔታ እንዳጠናቀቀ ገልጿል በኩባንያ እንደተጠቀሰው በአሁኑ ጊዜ አምራሽ ድርጅቱ የቲስና ታንኮችን ግንባታ ሰዓቱ ሙሉ እየሰራ ይገኛል የተሻሻለው ቲስና የበለጠ የተራቀቀ የእሳት አደጋ መቆጣጠሪያ ስርዓት ሞተርና የመገናኛ መሳሪያዎች አሉት አዲሶቹ የቲ ሰባሁለት ታንኮች ከቲስና ጋር ባላቸው አቅም የተቀራረቡ ናቸው ነገር ግን እርግጥ ከቲዝና ጋር አንድ እርምጃ ዝቅ ብለው ይቆማሉ ብለዋልም በአሁኑ ጊዜ ቲዝና ኤም በጦር መሳሪያዎች በአነጣጠር ስርዓቶች ትጥቅና ጥበቃ ከሁሉም ታንኮች የተሻለ መሆኑን ገልጸዋል የጦር ባለሙያ የሆኑት ሚካኤል ቲሞሼንኮም ተመሳሳይ አስተያየት ሰጥተዋል በባህርያቸው መስረት ቲዝና ታንኮች ተወዳዳሪ የላቸውም ብለዋል ቲ72 ወደ ቲዝና ኤም ደረጃ ማሻሻል ቢቻ ኖሮ የቲዝና እድገት ባልተጀመረ ነበር በማለት ለአርቲ አብራርተዋል። ቪክቶሪያ ሊቶፍኪን የተባሉ ባለሙያ ደግሞ ቲዝና ታንክ ውጤታማ ጥበቃና ዛጎሎችን ለመጫን የተራቀቀ ስርዓት መሆኑን ገልጸዋል ፖላንዳውያንና ጀርመኖች ወደ ዩክሬን የሚልኩት ቲቢተኛ ሊዮፓርድ እንኳን እንደ ኤም ያለ አውቶማቲክ ጭነት የለውም በማለት ባለሙያው ተናግረዋል ምርጥ ኤስሲቪኦ ታንክ ተብሎ መጠራቱ እንዲሁ በአጋጣሚ አይደለም ብለዋል የጥላት ታንኮችን መምታት ብቻ ሳይሆን ከሌሎች የውጊያ ተሽከርካሪዎች ጋር በመተባበር በአየር ላይ ጥቃት በሚፈጸምበት የውጊያ እንቅስቃሴ ወቅትም ሊሳተፍ እንደሚችል ተንታኙ አስረድተዋል የቲ 963 ሜትር ቁመቱ ለ ሲሆን ስፋቱ ደግሞ 378 ሜትር መሆኑ ተገልጿዋል ቲ9 ዋና ታንክ በሶስት ሰራተኞች ተልኮን ይወጣል ባለሙያዎች እንደሚሉት ወደፊት T90 M በአዲስ 14 አርማታ ታንክ ሊተካ ይችላል ነገር ግን ይህ በቅርቡ አይሆንም ብለዋል ወደፊት T14 ዋና የሩሲያ የውጋ ታንክ ሊሆን እንደሚችልም ገልጸዋል ይህ ግን በቅርቡ አይሳካም ምክንያቱም በመጀመሪያ ደረጃ አሁንም ቢሆን በጣም ውድ ነው ብለዋል በሁለተኛ ደረጃ ሰራዊቱ ከፍተኛ ቁጥር ያለው T72 T80 እና t ታንኮች ታጥቆ ይገኛል ብለዋል እነዚህን ታንኮች በአንድ ጊዜ መተካት እንደማይቻል ገልጸዋል እርግጥ ነው ቲ14 ጠቃሚ ይሆናል ብለዋል ነገር ግን ያሉት መሳሪያዎችም ብቃታቸው የሚደንቅ ነው በማለት ተናግረዋል አንዳንድ ሪፖርቶች እንደሚያመለክቱ ቲ14 አርማታ በኤስቪኦ ተሳትፎ እያደረገ ይገኛል በአጠቃላይ እስካሁን ድረስ አምራች ኩባንያዎች አሁንም የምርቱን ቴክኖሎጂ ማምረታቸውንና ማከናውናቸውን ቀጥለዋል በማለት ወታደራዊ ተንታኙ ሊቶፍኪን ደምድመዋል ኢትዮ ሚዲያ በሌላ ልዩ ዝግጅት ስለ አዲሱ ቲ 14 አርማታ ታንክ አስደናቂ መረጃዎችን ይዞላችሁ የሚቀርብ ይሆናል ለዛሬ የቀረበላችሁ መረጃ ከወደዳችሁ ደግሞ በላይክ ሼር ኮሜንት ሰብስክራይብ ድጋፋችሁን አሳዩን